سلام بيالو يا غري لجوج انديت ناتشو يه دنك تي في نو دبقو سيرا لين نغنيالن يزاريو تاريخاچن يمياسقاينن ليت بالملكو باميريكا وست غنا بفرديدت لا يالنا لمامن يميكبد اسغرامي يونجل تاريخ يونال اندا ياملطاچو اسكمچرشاو تكتاتلوت ጊዜው መጋቢት 3 2022 ዓመተ ምህረት ከምሽቱ 3 ሰዓት ገደማ ነው። የዩታ ኗሪ የሆነችው የ31 ዓመት ወጣቷ ኮሪ ሪቻርድ የሶስቱን ልጆቿን ብርድ ልብስ አስተካክላ ወደ ማድ ቤት ተወርዳለች። ማድ ቤቱ ጋር ስትደርስም ባሏን ኤሪክን እየጮኸች መጣራት ትጀምራለች። ኤሪክም ከነበረበት መኝታ ክፍል ፈጥኖ ሲመጣ ኮሪ በደስታ እየፈነደቀች የምነግር ትልቅ ዜና አለኝ ትለዋለች። ከዛ በፊት ግን የደስደስ ወይን እየጠጡ ጥሩ ጊዜ ማሳለፍ እንዳለባቸው ተነግረዋለች። ከዛም ኤሪክ በደስታ በማለት ይመልስላታል። ከዛም የሚጠጡትን ወይንና ብርጭቆቸውን ይዘው ወደ ሳሎኑ ይሄዳሉ። የተወሰነ ወይን እየጠጡና እየተጫወቱ ከቆዩ በኋላ ኤሪክ ትንሽ የድካም ስሜት ስለተሰማኝ በቃ ወደ መኝታ ክፍላችን ገብተን ብናወራ ይሻላል አይደል ብሎ ይጠይቃታል። ኮሪም በጣም እንደደከመው ስለገባት እሺ አንድ ብርጭቆ ውስጥ ያለችኝን ወይን ልጨርስና እንገባለን በማለት ያዘችውን ወይን ጭልጥ አድርጋ ጠጥታ ከተቀመጠችበት ተነሳለች። ከዛም ኤሪክ ብርጭቆውንና ወይኑን ወደ ማድ ቤት ለመመለስ ከሶፋው ላይ ይነሳል። ግን ኮሪ ወይኑን ወደ መኝታ ክፍላችን ብንወስደው ደስ ይለኛል፣ ዛሬ ትልቅ ስኬት ያገኘውበት ቀን እኮ ነው ትለዋለች። ኤሪክም ሊያስከፋት ስላልፈለገ እሺ ይላትና ወይኑን ይዘው ወደ መኝታ ቤታቸው ይሄዳሉ። መኝታ ክፍላቸው ውስጥ ከገቡ በኋላም አልጋቸው ላይ ቁጭ ይሉና ኤሪክም ሳሎን ውስጥ የጀመሩትን ወይን መቅዳት ይጀምራል። ከዛም የቀዳውን ወይን ለሚስቱ ያቀበለ እነግራሃለሁ ያለችውን ትልቅ ዜና ለመስማት በጉጉት መጠባበቅ ይጀምራል። ኮሪና ኤሪክ የሚኖሩት ኋላ ቀር አመለካከት ባላቸው ማህበረሰቦች መሃል ነው። ሴት ልጅ ባሏንና ልጆቿን ከመንከባከብ በዘለለ ወደ ውጪ ወጣ መስራት የለባትም የሚል እምነት አላቸው። አብዛኛዎቻችን ይህንን አመለካከት ያለው እኛ ሀገር ብቻ ሊመስለን ይችላል፣ ግን እውነታው እንደዛ አይደለም። እንደ አሜሪካና አውሮፓ ያሉ ሀገራትም ውስጥ ይሄ አመለካከት አለ። ይሁን እንጂ ኮሪ ይህንን አስተሳሰብ የምትቃወም አይነት ሴት ናት። ከባለቤቷ ያልተናነሰ ስራ መስራት ትፈልጋለች። በእርግጥ ኮሪ ከቤት ስትወጣ ልጆቿን ለረጅም ዓመታት ስትንከባከብ ቆይታለች። ነገር ግን ልጆቿ በእድሜ ከፍ ማለት ሲጀምሩ በእሷ ፋንታ የምትንከባከባቸውን ሞግዚት ቀጥራ የራሷን ሪል ስቴት ኩባንያ በመክፈት መስራት ትጀምራለች። ኤሪክም በየዓመቱ ባለቤቱንና ልጆቹን ለማዝናናት የማይወስድበት የአውሮፓ ሀገራት የለም። ይህ ብቻ አይደለም፣ ቅንጡ የሚባሉ ቤቶችና መኪናዎች ባለቤትም ነበረ። ይህንን ሁሉ ገንዘብ ከየት አምጥቶ ነው ካላችሁ፣ ትርፋማ የኮንስትራክሽን ኩባንያ ስለነበረው ነው። ታዲያ ኮሪም ያሉበት አካባቢ የሚገኝ እጅግ በጣም ትልቅና ቅንጡ ቤት በ2 ሚሊዮን ዶላር ለመግዛት ስምምነት ላይ እንደደረሰች ትነግረዋለች። ግን ትልቁ ዜና ኮሪ በ2 ሚሊዮን ዶላር ትልቅና ቅንጡ ቤት መግዛቱ አልነበረም። ቤቱን ከገዛች በኋላ በ3 ሚሊዮን ዶላር ሸጣ የምታተርፈው 1 ሚሊዮን ዶላር ነበረ። ይህ ትርፍ ኮሪ የሪል ስቴት ኩባንያዋን ከከፈተችበት ጊዜ ጀምሮ አይታው የማታውቀው ትርፍ ነበረ። ታዲያ ኮሪ በኩራት ትልቁን ዜና ለባሏ ከነገረችው በኋላ በሚያገኙት ተጨማሪ ገቢ በተራዋ እሱንና ልጆቿን ዓለምን እያዞረች እንደምታዝናናቸውና ገራሚ ህይወት እንደሚኖራቸው በዝርዝር ታስረዳዋለች። እሱም የምትነግረውን ሁሉ በአይምሮው እየሳለ ደስ እያለው ነበረ። ከትንሽ ደቂቃም በኋላም ኤሪክ ከዚህ በላይ መቆየት አልችልም፣ በጣም እየደከመኝ ስለሆነ እንተኛ ይላታል። ኮሪም ጊዜው በጣም እንደመሸና ኤሪክም እጅጉን እንደደከመው ታስተውላለች። ከዛም ለመተኛት ተስማምታ መብራታቸውን ማጠፋፋት ትጀምራለች። እዚህ ጋር ያልነገርኳችሁ አንድ ነገር አለ። ኤሪክ ድካም ያለው ያለ ምክንያት አልነበረም። ቀን ላይ የአለርጂ መድኃኒት ተወቅቶ ነበረ። መድኃኒቱ ደግሞ በባህሪው የድካም ስሜትን እንደሚያስከትል የታወቀ ነው። በዚህም ምክንያት ኤሪክ ከመጠን በላይ ሲደክመው ኮሪ ብዙም አልተደናገጠችም ነበረ። በመሆኑም ኮሪ ለመተኛት መብራታቸውን ማጠፋፋት ስትጀምር አንዱ ልጃቸው ሲያለቅስ ይሰሙታል። ኮሪም ተነስታ የተፈጠረውን ነገር ለማየት ወደ ልጆቹ መኝታ ክፍል ታመራለች። ከዛም ሲያለቅስ የነበረውን ልጇን እያባበለች አብረው ትተኛለች። ከሌሊቱ 9 ሰዓት ላይ ኮሪ ብንን ብላ ከእንቅልፏ ትነቃለች። የልጇ ክፍል ውስጥ ነበረች። ከዛም ተኝታ ከነበረችበት የልጇ አልጋ ትወርዳለች። ቀስ እያለች እየተራመደች ወደ ራሷ መኝታ ክፍል ትገባለች። ስትገባም ኤሪክ በጀርባው በኩል ተኝቶ ትመለከተዋለች። ብርድ ልብሱ መሬት ወድቋል። ኮሪ ብርድ ልብሱን አንስታ ባለቤቷንና ራሷን አልብሳ ትተኛለች። ነገር ግን ብዙም ሳትቆይ እንግዳ የሆነ ስሜት ይሰማት ጀመረ። የኤሪክ ሰውነት ልክ እንደ በረዶ ይቀዘቅዛል። ኮሪም ደነገጠች። ብድግ ብላ ባለቤቷ ላይ ማፍጠጥ ጀመረች። ከዛም እንደዚህ የቀዘቀዘበትን ምክንያት ለማጣራት ኤሪክን መግፋት ትጀምራለች። ግን ኤሪክ ንቅንቅ አላለም። በኃይል ለመገፍተር ስትሞክር ሰውነቱ ልክ እንደ ድንጋይ ከባድ ነበረ።
በዚህ ጊዜ ድንጋጤዋን መቆጣጠር ያልቻለችው ኮሪ ኤሪክ ኤሪክ እያለች በተደጋጋሚ ስሙን እየጮኸች መጥራት ጀምራለች። ኤሪክ ግን አቤት አላለ። በዚህም ጊዜ ኮሪ ካልጋው ላይ ብድግ ብላ ለፖሊስ ትደውልና በአፋጣኝ አምቡላንስ እንዲላክ ትጠይቃለች። ከተወሰኑ ደቂቃዎች በኋላ ኮሪ ከውጭ በኩል የአምቡላንስ ድምጽ ትሰማለች። እየተንደረደረችም ከነበረችበት መኝታ ክፍል ወጣ ዋናውን በር ትከፍታለች። ሐኪሞችና ፖሊሶች ከአምቡላንሱ በፍጥነት ወርደው ወደ ቤት ለመግባት እየተሯሯጡ ነው። ከዛም ወደ መኝታ ቤቱ ሲገቡ ኤሪክ አልጋው ላይ በጀርባው ተዘርሮ ያገኙታል። ሐኪሞቹም የኤሪክን ሕይወት ለማዳን የቻሉትን ያህል ይሞክራሉ። ግን ምን ዋጋ አለው? ረፍዶ ነበረ። ኤሪክ ሞቷል። ሆኖም ግን የሞቱ መንስኤ በቀላሉ ሊታወቅ አልቻለም። ምክንያቱም ይሄ ወጣት ጠዋት ጠዋት ረጅም ርቀት እየሮጠ ጤናውን የሚጠብቅ ቤት መቀመጥ የማይወድ ሃይኪንግና አደን እየወጣ ብዙ አይነት እንቅስቃሴዎችን የሚያደርግ ጠንካራ ወጣት ነበረ። ስለዚህ እንደዚሁ ሞቶ መገኘቱ ትልቅ እንቆቅልሽ ሆነባቸው። ፖሊሶቹም ማስረጃዎቹን ለማግኘት ቦታውን መፈተሽ አለብን ተባባሉ። ኮሪንም በማስፈቀድ መኝታ ቤቱን ዞር ዞር እያሉ መበርበር ጀመሩ። ትንሽ እንደፈተሹም ኮሜዲኖ ላይ የህመም ማስታገሻ መድኃኒት ማስቀመጫ ያገኛሉ። ከዛም ያው ማስታገሻዎቹን በላይ በላይ ወስዶ ሊሆን ይችላል የሚል መላምት ያስቀምጣሉ። ሆኖም ግን መድኃኒቱ እጅጉን የቆየና ካለቀ ብዙ ጊዜያትን ያስቆጠረ ነበረ። ፖሊሶቹም ጊዜ ሳያባክኑ የተፈጠረውን ሁሉ እንድታስረዳቸው ኮሪን መጠየቅ ጀመሩ። ኮሪ ግን እጅጉን ግራ በተጋባ ስሜት የባሏን አስክሬን ላይ እንዳፈጠጠች፣ ምላሷ እየተርበተበተ አይኖቿም ያለገደብ እንባ ማፍሰሳቸውን ቀጠሉ። እኔ ምን አውቄ አለች ኮሪ። እኔም አልገባኝም፣ ብቻ ትላንትና የአለርጂ መድኃኒት ተወግቶ ነበረ። ከዛ በኋላ ግን ባልተለመደ ሁኔታ ከባድ የድካም ስሜት እየተሰማው ነበረ። ይሄው ነው በማለት ትመልስላቸዋለች። ይህንን የሰሙት ፖሊሶችም አንድ ድምዳሜ ላይ ደረሱ። ኤሪክ ሕይወቱን ያሳጣው የአለርጂው መድኃኒት የልብ ምቱ ላይ ችግር አምጥቶበት ይሆናል ብለው ደመደሙ። ግን በቦታው የነበሩት ሐኪሞች በዚህ የተስማሙ አይመስሉም። እንደውም ራሱን አጥፍቶ ቢሆንስ ምን ታውቃላችሁ እያሉ ሲከራከሩም ነበረ። ራሱን አጥፍቶ ይሆናል ብሎ ለመደምደም ደግሞ ትንሽ አስቸጋሪ ነው። ምክንያቱም ኤሪክ ራሱን ለማጥፋት የሚያነሳሳ ምንም አይነት የጭንቀት፣ የድብርት፣ የብቸኝነት ስሜት አሊያም የተጓዳኝ ሱስ ችግሮች የለበትም። እንዲያውም ቤተሰቡን እጅግ የሚወድ ልጆቹን የተለያየ ስፖርቶችን እያሰለጠነ አንዳንዴም አብሯቸው እግር ኳስ እየተጫወተ ቆንጆ ጊዜ የሚያሳልፍ በሚስቱ፣ በልጆቹ፣ በስራው በአጠቃላይ ባለው ህይወቱ እጅጉን ደስተኛ የነበረ ሰው ነው። በቢዝነሱም ቢሆን እጅግ ትርፋማ ነበረ። ይሄ ብቻ አይደለም፣ የባለቤቱም የሪል ስቴቱ ቢዝነስ ከፍ ወዳለ ደረጃ እያደገ ነበረ። ስለዚህ ይሄ ሰው ህይወቱን ይበልጥ ለማጣጣም የሚያጓጓው እንጂ ራሱን እንዲያጠፋ የሚያደርገው ምንም ምክንያት አልነበረው። በዚህ ምክንያት የኤሪክ ሞት ለሁሉም ሰው ሊፈታ የማይችል እንቆቅልሽ ሆነባቸው። ፖሊሶችም ከፍተኛ ምርመራ በማድረግ አዲስ ፍንጭ ሲያገኙ እንደሚያሳውቋት ነግረዋት ኮሪን ተሰናብተው ይሄዳሉ። ኮሪም አመስግና አባታቸውን ለዘላለም ማጣታቸውን ሳያውቁ ሰላማዊ እንቅልፋቸውን እያጣጣሙ ወደ ነበሩበት ልጆቹ አመራች። ለሽ ብለው ተኝተዋል። ሰላማቸው በጣም ያስቀናል። ኮሪ አሁን እንዴት ብዬ ነው የምነግራቸው ብላ ማልቀስ ጀመረች። ከባሏ ድንገተኛ ሞት በላይ የልጆቿን ሐዘን ማሰብ ይበልጡኑ ልቧን ሰበረው። የአስክሬን ምርመራ ውጤቱን እየተጠባበቁ ሳምንታቶች ተቆጠሩ። ኮሪም ትኩረቷን በሞት ከተነጠቀችው ባለቤቷ ላይ አንስታ በአባታቸው ሞት ልባቸው የተሰበረው ሶስቱ ልጆቿ ላይ ማድረግን መረጠች። ኤሪክ የሚያገኘውን ጊዜ በሙሉ ከልጆቹ ጋር ነበር የሚያሳልፈው። በሚያስፈልጋቸውም ነገርም ሆነ ቦታ የሚገኝላቸው አስደናቂ አባት ነበረ። ከዚህ በኋላ እንደማይመጣ የሰማው የመጨረሻው ልጃቸው አባቱ ከሞተበት ጊዜ ጀምሮ እማ አባዬ የት ሄዶ ነው? ተመልሶ አይመጣም እንዴ? እያለ በየቀኑ ያስጨንቃት ነበረ። ሞት ምን እንደሆነ አልገባውም። ከሞት ተመልሶ መምጣት እንደማይቻል የተገነዘቡት ሁለቱ ልጆቹ ግን እማ አባዬ አሁንም ያይናል እንዴ? ብናወራው ይሰማናል? እያሉ ልብ የሚሰብር ጥያቄ ጠይቋት ነበረ። ግን ኮሪ ለእነዚህ ጥያቄዎች ምላሽ አልነበራትም። የተፈጠረውን ነገር ሊቀበሉት በሚችሉበት መንገድ እንዴት ማስረዳት እንዳለባት አላወቀችም። በጣም ግራ ገባት። እንዲህ እንዲህ እያለ ብዙ ሳምንታት ተቆጠሩ። ኤሪክ እንዴትና በምን ምክንያት እንደሞተ እስካሁን አልታወቀም። ኮሪም ከብዙ ልፋት በኋላ ልጆቹ ያሉበትን ከባድ ሐዘን ለማለፍ የሚረዳቸውን አንድ መላ ፈጠረች። ኮሪ ልጆቿን መኝታ ክፍላቸው ውስጥ ሰብስባ ስለ አባታቸው የተለያዩ አስደሳች ታሪኮችን በተረት መልክ ትነግራቸው ጀመረ። አባታቸው ከሞተበት ቀን ጀምሮ ለእነሱ ባይታያቸውም ነጭ ክንፍ ያለው ቆንጆ መልአክ እንደሆነ፣ ልክ እንደ በፊቱ ትምህርት ቤት ሲሄዱ አብሯቸው እንደሚሄድ፣ ኳስ ሲጫወቱ አብሯቸው እንደሚጫወትና ሁሌ አጠገባቸው እንዳለ ትተርክላቸው ነበረ። ታዲያ ትረካው በጽሑፍ ወይም በቃል እንዳይመስላችሁ፣ በስዕል ነው። አባታቸው የሚያምር ነጭ ክንፍ ያለው መልአክ ሆኖ
كلاي كسماي ودتاج النسون يايي فغغ بلو اجون سياو لبلب النسوم ودلاي اباتاچون يايو فيتاچون برت بلو دس يالاچو منلسو اجاچون ياو لبلبو سلام سيلوت منامن يسالچ اياچو اهون اباتاچو ايهنن يمسلال ملائك هونوال يالچ كازناچو تاصناناچو جمرى ሶስቱ ጻናቶች በሚያስደንቅ ሁኔታ ያባታቸውን ሞት አምነው መቀበል ቻሉ። ይሄ ብቻ አይደለም። የበፊቱ ሳቅና ጨዋታቸው ተመለሰ። ኮሪም በዚያ ላበቃች። ከዛን ምሽት ጀምሮ ሁሉ ጊዜ ማታማታ ከመተኛታቸው በፊት በስዕል መልክ ያባታቸውን ታሪክ ለልጆቹ መናገሯን ቀጠለች። ከዚያም የልጆቿን አስገራሚ ለውጥ ያስተዋለችው ኮሪ አንድ ሐሳብ ይመጣላታል። እነዚህ ስዕሎች ልጆቼ ከነበሩበት ከባድ አዘን አጽናንተውልኛል። ስለዚህ ለምን ከተራ ስዕልነት አሳድጌ ከባዳ ዘን ውስጥ ለሚገኙ ሌሎች ምስኪን ጻናቶች መጽናኛ እንዲሆን በመጽሐፍ መልክ አላሳተመውም ብላ ማሰብ ጀመረች። ድንቅ ሐሳብ ነው። ኮሪ ይህንን ሐሳብ ከመሰባው በፊት ልጆቿን ለማጽናናት የሚረዳትን መጽሐፍ ለማግኘት ብዙ ደክማለች። ሆኖም ግን አላገኘችም። ስለዚህ ይህ መጽሐፍ አይደለም ለህፃናቱ ለወላጆችም ትልቅ ጭንቀት የሚያቃልል እንደሚሆን 100% እርግጠኛ ነበረች። ሚያዝያ 13 2022 ዓመተ ምህረት ኮሪ ከከተማ መውጫ ያለው መንገድ ላይ በቀስታ የነዳሽ ነበር። ከሷ በተቃራኒ አቅጣጫ ደግሞ የፖሊስ መኪና ወደ ሷ ሲመጣ ይታያል። ግን የማታውቀው ተራ ፖሊስ አልነበረ። የኤሪክን የሞት መንስኤ ለማጣራት እየለፋ የነበረ መርማሪ ነበር። ስሙም ኢንስፔክተር ሩዲ ይባላል። መርማሪውም ወደ ኮሪ እየቀረበ መጣ። እጆቹንም በመስኮት በኩል እየወለበለበ መኪናውን እንድታቆም ምልክት ይሰጣት ጀመረ። ከዛም ኮሪ ወዲያው መኪናውን አቁማ መርማሪውን ለማናገር ከመኪናው አወረደች። መርማሪ ሩዲም መኪናውን ከሷ መኪና ጀርባ አቁሞ ወደ ሷ እየተጣደፈ መጣ። እንደደረሰም ሰላም ኮሪ በማለት ሰላምታ ይሰጣታል። ኮሪም ሰላም ኢንስፔክተር በማለት ሞቅ ያለ ሰላምታ ተሰጣዋለች። ግን የመርማሪው ፊት ላይ የመረበሽ ስሜት ይታይ ነበር። ኮሪም ይህንን ስላስተዋለች ግራ በመጋባት ስሜት ውስጥ ሆና ሰላም ነው ብላ ትጠይቃለች። መርማሪውም በኤሪክ ሞት ጉዳይ የሚነግራት አዲስ ነገር እንዳለ ይነግራታል። እሷም የሚነግራትን ነገር ለመስማት በጉጉት መጠበቅ ትጀምራለች። መርማሪውም አይን አይኖቿን እያየ የተወሰነ ደቂቃ ከቆየ በኋላ ለብዙ ሳምንታት ሲጠብቁት የነበረውን የኤሪክ ያስክሬን ምርመራ ውጤት በስተመጨረሻም እንደመጣ ይነግራታል። እሷም ይህንን ስትሰማ ዝርዝር መረጃውን እንዲነግራት ወደሱ ጠጋያለች። ማዳመጧን ትቀጥላለች። መርማሪውን በትልቁ ከተነፈሰ በኋላ ዝርዝር መረጃውን መናገር ጀመረ። ውጤቱ የሚያሳየው ኤሪክ የሞተው እነሱ እንዳሰቡት ያለርጁ መድኃኒት ልቡ ላይ ጉዳት አስከትሎበት አሊያም በተፈጥሮ ምክንያቶች አልነበረም። ፌንታናይል የተባለ መድኃኒት ከመጠን በላይ በመውሰዱ እንጂ። ፌንታናይል ደግሞ ምንድነው የምትሉ ካላችሁ ከሌሎች አደንዛዥ እጾች ጋር ተዋህዶ የሚዘጋጅ እጅግ በጣም ኃይለኛ እጽ ነው። አደገኝነቱ እስከምን ያህል ነው ለምትሉም ትንሿ የፌንታናይል እጽ መጠን አንድን ሰው ወዲያውኑ የመግደል አቅም አላት። ታዲያ ውጤቱ እንደሚያሳየው ኤሪክ ይህንን አደገኛ መድኃኒት የወሰደው አንዴ ብቻ አልነበረም፣ አምስት ጊዜ ነበረ። በዚህ ዜና እጅጉን የተደናገጠችው ኮሪ በርግጥ ኤሪክ ከመተኛቱ በፊት አልፎ አልፎ እንቅልፍ ለመተኛት የሚረዳውን ከረሜላ ይወስድ ነበር። ከዛው ጪ ግን አንድም ቀን እጽ የተባለ ነገር ወስዶ አያውቅም ይያለች። ንዴትም ግራ መጋባትም በተቀላቀለበት ስሜት ለመርማሪው ማስረዳቷን ተጀምራለች። መርማሪውም ንግግሯን በትዕግስት ይያዳመጠ ይገባኛል። ባይገርምሽ የኔም ባለቤት እንደዚህ አይነት ልምድ አላት። ግን ደግሞ ፌንታናይል መድኃኒቱን ከየት ሊያገኘው እንደሚችል የግድ ማጣራት ይኖርብናል። መቼስ ትረጅኛለሽ አይደል? በማለት ሊያረጋጋት ይሞክራል። ኮሪም በሚገባ ያለች እሽታውን ትገልጽለታለች። መርማሪውም ስለዚህ ባለቤትሽ ፌንታናይሉን ለማግኘት በኢንተርኔት ያነጋገረው ወይም የሸጠለት ሰው ካለ ለማወቅ ቤት ውስጥ ያሉትን የኤሌክትሮኒክስ እቃዎች መፈተሽ ይጠበቅብናል በማለት የምርመራ ሂደቱን ማብራራት ይቀጥላል። በዚህም ጊዜ ኮሪ በፈለጉት ነገር ሁሉ እንደምትተባበራቸው ትነግረዋለች። ከዛ ግን አንድ ነገር ትዝ ይላታል። ኤሪክ ኩባንያውን አብሮት የሚያስተዳድር ስቲቭ ራይት የተባለ የሥራ አጋር ነበረው። ኤሪክ መሞቱን እንደሰማ የኤሪክን ላፕቶፕ ወስዶ ነበር አለቻቸው። ስቲቭ ለምን የኤሪክን ላፕቶፕ መውሰድ እንደፈለገ አላወቀችም። ኤሪክና ስቲቭ ድርጅታቸውን በጋራ ከከፈቱበት ጊዜ ጀምሮ ለብዙ ዓመታት የቆየ ጓደኝነት ነበራቸው። ይሁን እንጂ ከቅርብ ዓመታት በፊት ሰውን ሁሉ የሚያስቀናው ጓደኝነታቸው ላይጠገን ተሰብሯል። ለምን ማለት ጥሩ ነው። አንድ ቀን ሁለቱ ጓደኛማቾች አጋዘን ለማደን ወደ ጫካ ይሄዳሉ። ኤሪክና ስቲቭ ከስራ ግንኙነት ውጪ እንደዚህ ለብቻቸው አስደሳች ጊዜ ካሳለፉ ቆይተው ነበር። ጫካ ውስጥ ቁጭ ብለው ብዙ ከተጫዋወቱ በኋላ ኤሪክ ፊት ለፊቱ አንድ አጋዘን ያያል። ከዛም አጠገቡ የነበረውን ጠመንጃ አንስቶ ህግ በማይፈቅደው መንገድ ይገድለዋል። ይህም ድርጊቱ ስቲቭን በጣም አበሳጨው።
እንዴት እንደዚህ ታደርጋለህ? ለአድን ከተፈቀደ ቦታ ውጪ ኮን ያለ ነው። ይሄ ትክክል አይደለም። በጣም ታሳዝናለህ ምናምን ይያለ በቁጣ ይናገረው ጀመር። ኤሪክም በድንጋጤ ያደረገው ነገር እንጂ አስቦት እንዳልሆነ ሊያስረዳው ቢሞክርም ስቲቭ ግን በፍጹም ሊሰማው አልፈቀደም። እንደውም ይሄንን ጉዳይ ፖሊስ ማወቅ አለበት በማለት ስቲቭ የገዛ ጓደኛውን ለፖሊስ አሳልፎ ይሰጠዋል። በዚህ ምክንያት ኤሪክ ብዙ መዘዝ ይደርስበታል። ከዛ ጊዜ በኋላ እዛ አካባቢ ውስጥ ምንም አይነት አደን እንዳያደርግ ይታገዳል። በዚህም ድርጊቱ ኤሪክ እጅጉን ስላዘነበት ስቲቭን እስከመጨረሻው ማመን ያቆማል። ታዲያ የስቲቭ ውሳኔ የጎዳው ጓደኝነታቸውን እንጂ የጀመሩትን ቢዝነስ አልነበረም። ላፕቶፑን ያለምንም ምክንያት ሊወስደው አይችልም በማለት የተናገረችው ኮሪ የኤሪክን ላፕቶፕ መፈተሽ ከፈለጉ የግድ ስቲቭን ማነጋገር እንዳለባቸው ለመርማሪው ተጠቁመዋለች። መርማሪውም ኮሪ ስለሰጠችው ቀና ትብብሯ ከልብ አመስግኗት መንገዱን ይቀጥላል። መርማሪዎችም ይህንን መረጃ ካገኙ በኋላ ከመቼውም ጊዜ በበለጠ የኤሪክን የሞት መንስኤ ለማወቅ ጉጉት አደረባቸው። ስቲቭ ላይም ጠበቅ ያሉ ምርመራዎችን ማድረግ ቀጠሉ። ግን ምንም ተስፋ የሚሰጥ ፍንጭ ሊያገኙበት አልቻሉ። ፖሊሶቹም ተስፋ እየቆረጡ መጡ። ኮሪን ሙሉ ትኩረቷን ልጆቿ ላይና እየጻፈች የነበረው የልጆች መጽናኛ መጽሐፍ ላይ ሆነ። መጋቢት 5 2023 ዓ.ም ተመረተ ላይም ኮሪ ከልጆቿ የህይወት ልምድ በመነሳት የጻፈችውን አር ዩ ዊዝ ሚ የተባለ የህፃናት የመጽናኛ መጽሐፍን ጨርሳ አማዞን ላይ ለንባብ አበቃች። ይሄ ሁሉ ሲሆን ግን የኤሪክ የሞት ምክንያት አልታወቀም ነበር። መጽሐፉም ባጭር ጊዜ ውስጥ እጅግ ተወዳጅነትን አተረፈ። ወላጆቻቸውን ያጡ ሌሎች ህፃናትም በዚህ መጽሐፍ እጅጉን ተጽናኑ። የልጆቻቸውንም የልብ ስብራት መጠገን የከበዳቸው ሌሎች ወላጆችም መጽሐፉን በብዛት መግዛት ጀመሩ። ይህም ሁኔታ የተለያዩ ሚዲያዎችን ትኩረት ሳበ። መጽሐፉን ለመጻፍ ምን አነሳሳሽ? ልጆችሽስ አሁን ላይ እንዴት ናቸው? ወደፊትስ ምን ታስቢያለሽ? እያሉ ኮሪን ለማናገር የሚጣጣሩ ጋዜጠኞች በዙ። ቢሆንም ግን ኮሪ መጽሐፉን በዚህ ደረጃ ስኬታማ ይሆናል ብላ ስላልጠበቀች ዝናው ድንገተኛ ሆነባት። በዛ ላይ ደግሞ አይናፋርም ስለነበረች ከየትኛውም የሚዲያ ሰዎች ጋር ለመነጋገር ፈቃደኛ አልነበረችም። ከዛ ግን ኮሪ ምንም ቢሆን ያደረግኩት እኮ መልካም ነገር ነው፣ ስለዚህ ሚዲያ ላይ ቀርቤ ብናገር ኤሪክ ይኮራብኛል እንጂ አያዝንብኝም በማለት ራሷን አሳምና ጋዜጠኞችን ለማናገር ትወስናለች። ግን ምን ዋጋ አለው? ኮሪ ይህንን መጽሐፍ አሳትማ ለንባብ ስታበቃ ይዞ የሚመጣው ትልቅ መዘዝ እንዳለ አላስተዋለችም ነበረ። ኤሪክ ሞቶ ከተገኘበት ጊዜ አንስቶ የዩታ ፖሊሶች የሞቱን መንስኤ ለማወቅ እንቅልፍ አልተኙ። የኤሪክንና የስቲቭን ላፕቶፕ እየፈተሹ ፍንጮችን ማፈላለጋቸውን ቀጠሉ። በዚህ መሃል ግን አንድ ነገር የፖሊሶችን ትኩረት ይስባል። የኤሪክን ኮምፒውተር ሲፈትሹ ኢሜሉንና የጎግል ሰርች ሂስቶሪውን ተመልክተው ነበረ። የሚያዩትን ማመን አልቻሉም። እጅግ በጣም ግራ የሚያጋባና ያልተለመደ መረጃ ነበረ። ሆኖም ግን ያገኙትን መረጃ የሚያጠናክርላቸውን ማስረጃ እስከሚያገኙ ድረስ ያገኙትን መረጃ ላለመናገር ወሰኑ። ጎረቤት፣ ዘመድ፣ ጓደኞቹንም እያነጋገሩ ሌሎች መረጃዎችንም ማሰባሰባቸውን አላቆሙም ነበር። በሌላ በኩልም ደግሞ ኮሪ መጽሐፏ ከቀን ወደ ቀን በሰው እየተወደደ መጣ። ታዋቂ ሆነች። በተለያዩ ሚዲያዎች እየቀረበች የሚቀርቡላትን ጥያቄዎች መመለሱን ትያያዘዋለች። ዝነኛ መሆኗ እያስደሰታት መጣ። በመጽሐፉም ሽያጭ በጣም ብዙ ትርፍ ማግኘት ቻለች። ግን ዝናዋን ብዙም ሳታጣጥመው ሌላ መዘዝ አስከተለባት። መርማሪዎቹም በዚህ ፍጥነት ዝነኛ የሆነችበት ሚስጥር እምብዛም አልተዋጠላቸው። በሚዲያ እየቀረበች የምትናገራቸውም ንግግሮች አጠራጣሪ እየሆኑ መጡ። ባለቤቷ በድንገት መሞቱ ያን ያህል ልቧን የሰበረው አትመስልም። ስትስቅ፣ ስትጫወት ደስተኛ ትመስላለች። በመሆኑም መጋቢት 8 2023 ላይ መርማሪዎቹ ለኤሪክ ሞት ተጠያቂ ነው ብለው የጠረጠሩትን ሰው በቁጥጥር ስር ለማዋል ከፍርድ ቤት የእስር ማዘዣ ወረቀት አጽፈው ወደ ተጠርጣሪው ቤት ይሄዳሉ። በሩንም ሲያንኳኩ የከፈተችው ተጠርጣሪዋ ነበረች፣ ኮሪ ሪቻርድስ። መርማሪዎቹ የዛን ዕለት ተፈጥሯል ብለው የሚያምኑት መላምት ይህንን ይመስላል። ያን ዕለት ማታ ኮሪ ማዕድ ቤት ውስጥ ሆና ኤሪክን ስትጠራው እሱ መኝታ ቤት ውስጥ ጋደም ብሎ እረፍት ለማድረግ እየሞከረ ነበረ። ከዛም ባለቤቱ ስትጠራው ሰምቶ ወደ ማዕድ ቤቱ ይሄዳል። ማዕድ ቤት ውስጥ እንደደረሰም ኮሪ በደስታ የምነግርህ ትልቅ ዜና አለኝ ትለዋለች። በቅድሚያ ግን የደስደስ ጥሩ ጊዜ ከእሱ ጋር ማሳለፍ እንደምትፈልግ ትነግረዋለች። ከዛም ሳሎኑ ውስጥ ወይናቸውን ጠጥተው ወደ መኝታ ቤታቸው ይገባሉ። ቀጥላም ኮሪ የሚገርም ትልቅ ቤት በ2 ሚሊዮን ዶላር ልትገዛ እንደሆነ ቤቱንም መልሳ በ3 ሚሊዮን ዶላር ሸጣ 1 ሚሊዮን ዶላር እንደምታተርፍ ለኤሪክ ትነግረዋለች። ግን ይሄ ሁሉ ውሸት ነበር። በነገራችን ላይ መኝታ ክፍላቸው ውስጥ ከገቡ በኋላ ሲጠጡት የነበረው ወይን አልነበረም።
ليلا نجر نبارة كدي يوم كفص أمش بوالا منم عينت ماسرة جان دي كنجي بات سلال فلقج ليلا متت عزقايتا نبارة موسكو ميولي ميبال متت متتو يميزقاجو بزنجبل بيرا بفوركانا بلومي وهدنو نجر جن يأريك برچو كوستي تجمرة عند نجر عالله بزات يالو يفينتانايل مدهانيت إين لما درق من عن نساسات كالاتشو كوري بتدقا قامي كيريك أكاونت جنزب بدبك توست نبارة بزي بچالا بكاتشم بسوسم اجيك بتعم بزومت ان يالو جنزب ست بدر نبره تاديا ايريكي ننسي سما اجيك بتعم تبساجه بتراش لي قواقوامو يمايچلو نغر سلا نبره فچي اندميفلغي نغراتال جن فچي سيادرغو 1 74 سنتيم كسو اندماتاغني بنديت ياسرداتال كوري مينن وساني بفصوم لتقبلو الچالچ بادوين لياسقرني كونو يالچ لبزو لليتوچ يالا انقلف تاسالفالچ بزو غزي لمنو الچ يقرتا طيقو الچ هونوم جن ايريك بفصوم يقر ليلات አልቻለም እሷ ላይ ያለውን እምነት ሙሉ በሙሉ አጥቶት ነበር በመሆኑም ኮሪ ውሳኔውን ለማስቀየር የተጠቀመቻቸው መንገዶች አልሳካ ሲሏት የውሸት ታሪክ ፈጥራ ኤሪክ ህይወቱን እንዲያጣ አድርጋለች ከዛም በአባታቸው ድንገተኛ ሞት እጅጉን ያዘኑት ሶስቱ ልጆች ሌላ የገንዘብ ማግኛ ምንጭ ሆኑላት ካሉበት ከባድ ሀዘን እንዲወጡ ለማገዝ በሚል ሰበብ የልጆች የሀዘን መጽናኛ መጽሐፍ ጽፋ በብዙ ሚሊዮን ዶላር አትርፋ ለመሸጥ በቃች ብዙ አመት በትለፋም ልታገኝ የማትችለውን ዝና ባንድ ጊዜ ማግኘት ቻለች በነገራችን ላይ ባሏን ለመግደል ስትሞክር ይሄ መጀመሪያው አልነበረ አልተሳካላትም እንጂ በዛኑ አመት በቫለንታይን ቀን ላይ ተመሳሳይ ሙከራ አድርጋ ነበር የፊንታናይል መድሃኒቱን ሳንዱች ውስጥ ጨምራ አጠገቡ የፍቅር ደብዳቤ አስቀምጣ ሞቱን ስትጠባበቅ ነበር ባሁኑ ግን ተሳክቶላታል ባለቤቷ እንደሞተ ካረጋገጠች በኋላ ምንም እንዳልተፈጠረ ማስመሰል ጀመረች ወደ ልጆቿ ክፍል ሄዳ አለመነሳታቸውን አረጋገጠች ከዛም ወደ መኝታ ክፍሏ ተመልሳ ስልኳን ከኮሜዲኖ ላይ አነሳች እንደደነገጠ ሰውም መስላ እያለቀሰች አምቡላንስ እንዲመጣላት መጠየቅ ጀመረች በነገራችን ላይ መርማሪዎቹ የኤሪክን ላፕቶፕ ሲፈትሹ ያገኙት ያልተለመደና ግራ የሚያጋባ ፍንጭ ምንድነው ብላችሁ ልትጠይቁት ትችላላችሁ ያ ያልተለመደና ግራ የሚያጋባው ፍንጭ ምን መሰላችሁ ኮሪ ኤሪክን ከመረዘችው በኋላ ወደ ሳሎን ተሄዳለች ከዚያም እንዴት ለግድያ የተጠቀምናቸውን ማስረጃዎች ማጥፋት ይቻላል የኤሌክትሮኒክስ ቃዎችንስ እንዴት ማስወገድ እንችላለን አሜሪካ ውስጥ ለሀብታም ሰዎች የሚሆን ቅንጡ ወህኒ ቤቶች አሉ ወይ የሚሉትን መረጃዎች ጎግል ውስጥ በመግባት ማፈላለግ ትጀምራለች ነገር ግን ይሄንን ማድረጓ በኋላ ላይ የሚያመጣውን ችግር አላስተዋለችም ነበር በዚህ ምክንያት ፖሊሶች ኮሪ ኤሪክን እንደገደለች እርግጠኛ መሆን ቻሉ በዚህ መሰረት መጋቢት 8 2023 ዓመተ ምህረት ላይ ፖሊስ ኮሪን ከመኖሪያ ቤቷ በመውሰድ ለህግ ያቀርባታል በፈጸመችውም ከባድ የግድያ ወንጀል የሞት ፍርድ ሊጠብቃት እንደሚችል እየተነገረ ይገኛል ለንባብ ያበቃችሁም አር ዩ ዊዝ ሚ ወይም ከኔ ጋር ነህ ወይ የሚለው መጽሐፏም ከአማዞን ላይ እንዲታገድ ተደርጓል ተመልካቾቻችን የዛሬውን ልቦለድ መሳዩን እነተኛ የወንጀል ታሪክ እንዴት አያችሁት እንደተገረማችሁበት አልጠራጠርም ትዳር በረከት ነው ሲባል እንሰማለን ሆኖም ግን አንዳንድ ጊዜ ነገሮችን በግልጽ አለመነጋገርና አለማስተዋል ከአቅማችን በላይ የሆኑ ችግሮችን ሊያስከትሉብን ይችላሉ ለዚህ ደግሞ የነኮሪ ታሪክ ምሳሌ ሊሆን ይችላል ስለዚህ ትዳር ውስጥ በየዋህነት መኖርንና በግልጽ መነጋገርን ማዳበር አለብን ይላልን የዛሬው ፕሮግራማችንን እዚህ ጋር እናበቃለን ሐሳብ ጥቆማና አስተያየታችሁን እንደተለመደው በድንቅ ቲቪ የዩቲዩብ ቻናላችን ላይ መጻታችሁን እንዳትዘነጉ እስካሁን የድንቅ ቲቪ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰቦቻችን እንድትሆኑ ባክብሮት እንጋብዛለን ይመቻችሁ